ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ? ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? ጓደኞቼ ዛሬ የምሰራላችሁ ብሮስትን ቺክን ነው። ብሮስትን ቺክን ለመስራት የሚያስፈልገን ዶሮ፣ ብላክ ፔፐር ወይም ጥቁር ቅመም፣ እንቁላል፣ ጨው፣ እነዚህ ናቸው የሚያስፈልጉን። የዶሮው ላይ ጨውና ፍልፍል አስዋት እናደርግና እናሸዋለን፣ እናደባልቀዋለን። በደንብ ካደባለቅነው ወይም ካሸነው በኋላ ዶሮውን አንስተን እንቁላል ውስጥ እንከተዋለን። እንቁላል ውስጥ በደንብ ከነከርነው በኋላ ዱቄት ውስጥ አሁን እስከ ጨርሰናል ስራችንን። ዘይታችንን በደንብ ሲሞቅ ማለት ነው፣ በደንብ ዘይቱ እንዳይመጥብን ማለት ነው። ከዛ አንስተን ወደ ዘይት ውስጥ እንከተዋለን ማለት ነው። ማገላበጥ ይኖርብናል። ትንሽ ብራውን መሆን አለበት። እናገላብጠዋለን። እናነሳና እሳህን ላይ እንትን አድርጌበታለሁ፣ የሳንድዊች ወረቀት ማለት ነው። እዛ ላይ እናደርገዋለን። አያችሁት? ሽታውን በጣም ይጥማል። በጣም ደስ ይላል። አያችሁት? አብሬ ሰላጣ ሰርቼለታለሁ። የሰራሁት ሰላጣ ቲማቲም ሰላጣ እና ኺያር የዳቦ የደረቀ ዳቦ በጣም የሚጥም ምግብ ነው። ጓደኞቼ ሰርታችሁ ሞክሩት። በጣም ይጥማል። በጣም ቆንጆ ምግብ ነው። የእውነት በጣም ይጥማል። ሰርታችሁ ሞክሩት። ዋው ነው ከሰላጣው ጋር በእውነት ጓደኞቼ። ቪዲዮን ስለምታዩልኝ በጣም ነው የማመሰግነው። ሰብስክራይብ አድርጋችሁ ቤተሰብ እንሆን። ቪዲዮን ከወደዳችሁት ላይክ አድርጉልኝ። በጣም ነው የማመሰግነው ስለምታዩልኝ፣ ስለምትሰጡኝ አስተያየት በጣም ነው የማመሰግነው። ቻው።